የኦርቶዶክስ ልጆች እነሆ ልጆች የእግዚአብሔር ስጦታ ናቸው። የሆድም ፍሬ የእርሱ ዋጋ ነው። መዝሙረ ዳዊት 127 ቁጥር 3 የኦርቶዶክስ ልጆች ልጆችዬ፣ ዛሬ ተመልሰን ቅዱስ በሆነ ታሪክ መተናል። ታሪኩም የአባታችን የአባ አንጦንስ ታሪክ ነው። ሰይጣንን እንዴት ድል እንደነሱ፣ እግዚአብሔርን እንዴት እያመሰገኑ እንደኖሩ እንመለከታለን። አብራችሁን ቆዩ። ግብጽ በታሪኳ ክፉ የነበሩ ፈርዖኖችና ደግ የሚባሉ ቅዱሳን ሰዎች ኖረውባታል። በዚህ ታሪክ የምንመለከታቸው አባት አባ አንጦንስ ይባላሉ። ቅዱስ አንጦንስ የተወለዱት በግብጽ አገር ነው። አንጦንስ ከግብጻውያን አንድ ሀብታምና ባለጸጋ ቤተሰብ የተወለዱ ናቸው። ከሕፃንነታቸው ጀምሮ የእግዚአብሔርን ቃል እየሰማና እየተማረ ያደጉ ናቸው። እናት አባቱ ክርስቲያኖች ስለነበሩ የእግዚአብሔርን ቃል እያስተማሩ አሳደጓቸው። አንጦንስም እግዚአብሔርን በጣም ይወድ ነበር። በሚኖርበትም አካባቢ አንዲት ቤተ ክርስቲያን ነበረች። ስለዚህም በመንደሩ ባለው አቅራቢያ ቤተ ክርስቲያን እየሄደ ዘወትር ሊጸልይ ይተጋ ነበር። ሲጸልይም ቆሞ ነበር። የሚሰግድበትም ጊዜ ነበር። ጾም ላይም በጣም ትጉ ነው። ኋላም 18 ዓመት ሲሞላው ወላጆቹ ሞቱበት። እጅግም አዘነ፣ በጣምም አለቀሰ። ወላጆቹ የአካባቢ ሰው ሁሉ ይወዳቸው ስለነበረ በሞቱ ጊዜ ጎረቤቶቹ ተሰበሰቡ። አንጦንስም ከተሰበሰቡት ጎረቤቶቹ ጋር ከአካባቢ ሰው ከእህቱም ጋር ሆኖ ወላጆቹን ቀበረ። አንጦንስም አብራ ያደገችው ታናሽ እህቱን በጣም ይወዳት ነበር። እሷም ወንድሟን አንጦንስ እንደሚወዳት ተወዶ ነበር። ፈጣሪዋን እግዚአብሔርን ትወዷለች። ወላጆቿ ከሞቱባት በኋላ አንጦንስ እህቱን ማሳደግ ጀመረ። በመልካም ሁኔታ ተንከባከባት፣ ያሳድጋትም ነበር። በጣም ይወዳት ስለነበር እያበላ እያጠጣ አብረው ጥቂት ጊዜ ኖሩ። ከዕለታት በአንድ ቀን በዕለተ ሰንበት ወደ ቤተ ክርስቲያን ሄደ። ቅዳሴም ያስቀድስ ነበር። የቅዳሴውም ሥርዓት ሲደረግ መጽሐፍ ቅዱስ ቀሳውስቱና ዲያቆናቱ ያነቡ ነበር። በዚያን ጊዜ የሚቀድሱት ቄስ የማቴዎስ ወንጌል ሲያነቡ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረውን ቃል አነበቡ። ይህም ቃል ስለ ባለጸጋው ጎልማሳ የተነገረ ነበር። ከዚህም ውስጥ ፍጹም ልትሆን ብትወድ ሂድና ያለህን ሽጠ ለድሆች ስጥ፣ መተህም ተከተለኝ፣ የማቴዎስ ወንጌል ምዕራፍ 20 ቁጥር 21 የሚለውን ቃል በማስተዋል አዳመጠ። ፍጹም ልትሆን ብትወድ የሚለውን ቃል የሰማ ቅዱስ አንጦንስ በሰማው ቃል ደስ አለው፣ ፍጹም ሊሆን ወደደ። ፍጹምም ማለት ሁልጊዜ እግዚአብሔርን እየወደዱ መኖር፣ ሙሉ በሙሉ አገልጋይ ሆኖ መኖር ማለት ነው። ሥርዓተ ቅዳሴው ሲፈጸም ወደ ቤቱ ተመልሶ ወዲያውኑ ከወላጆቹ የወረሰውን ሀብት ሁሉ ሸጠ። የሸጠበትንም ገንዘብ ለራሱ አላስቀመጠም፣ ሌላ ነገርም አልገዛበትም። በአካባቢ የሚያሳዝኑ ድሆች ነበሩ። ገንዘቡንም ይዞ ወደ እነርሱ ሄደ። ወስዶ ለእነርሱ ድሆች ሰጣቸው። የሚወዳትን ታናሽ እህቱን ግን ባዶ ቤት ጥሏት አልሄደም። ታናሽ እህቱን ጥቂት ገንዘብ ሰጥቷት በቤተ ደናግል እንድትኖር ወስዶ ሰጣት። ቤተ ደናግል ማለት እግዚአብሔርን የሚወዱ ሴቶች በአንድ ላይ ተሰብስበው ለእግዚአብሔር የሚጸልዩበት ቦታ ማለት ነው። ተመልሶም በሚቀጥለው ቀን ወደ ቤተ ክርስቲያን ሊያስቀድስ ሄደ። ደግሞም የተነበበው የወንጌል ክፍል እንዲህ ሚል ነበር፣ እንግዲህ ምን እንብላ፣ ምንስ እንጠጣ፣ ምንስ እንልበስ ብላችሁ አትጨነቁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 34 የሚለውን ቃል ሰማ። ስለዚህም በዚህ ዓለም ውስጥ ላለ ነገር ሁሉ አይጨነቅም ነበር፣ በዓለም ውስጥ ያለ ነገርም አያስፈራውም ነበር።
ስለዚህም እግዚአብሔርን ወደሚያገኝበት ገዳም ሄደ። እንጦንስ ብቻውን በትልቁ በአባይ ወንዝ ዳርቻ መነኩሴ ሆኖ ይኖር ነበር። መነኩሴ ማለት ሳያገባ ራሱን በገዳም ወስኖ እግዚአብሔርን እያመሰገነ እየጸለየ የሚኖር ማለት ነው። በዚያም በምትገኝበት በዓቱ ከእግዚአብሔር ጋር ብቻውን ይኖር ነበር። በዓት ማለት በገዳም ያለ መነኩሴ መኖሪያ ማለት ነው። በበረሃ ውስጥ ተንበርክኮ እየሰገደ ፈጣሪውን ከመከራ ከስቃይ ከችግር እንዲያድነው እጆቹን ዘርግቶ ይጸልይ ነበር። በአቅራቢያው ከእርሱ በፊት ወደ ገዳም ሄዶ ሲጸልይ ነበረ አንድ ብቸኛ ሽማግሌ የሆነ ቅዱስ ሰው ነበር። ያ ቅዱስ ሽማግሌ እግዚአብሔርን ይወድ ስለነበር ከሰዎች ሁሉ በላይ ደግ ነበር። እርሱን እያየ እንደርሱም እየሆነ መኖር ጀመረ። ከእሳቸውም እየሄደ በአባትነታቸው እንዲመክሩት ይጠይቃቸው ነበር። የእሳቸውን ምክርና ጸሎት እየረዳው ቅዱስ ሰው ሆነ። እግዚአብሔርም ይረዳው ነበር። በበረሃ ውስጥ ብቻውን ሲኖር እንዳይፈራ፣ አውሬዎችም እንዳይበሉት እግዚአብሔር ይጠብቀው ነበር። አንዳንዴም በፊቱ ይገለጽለት ነበር። ሰይጣን ደግሞ እንጦንስን አይወደውም ነበር። የዚህም ምክንያቱ ቅዱስ ሰው ስለሆነ እግዚአብሔርን ስለሚወድ ነበር። ሰይጣን እግዚአብሔርን ይጠላል፣ የእግዚአብሔርንም ልጆች ይጠላል። የሚጾሙና የሚጸልዩ ሰዎችን ይጠላል። እንጦንስ ደግሞ ይጾምና ይጸልይ ስለነበረ ሰይጣን በጣም ይጠላዋል። ስለዚህም ሊጣለው ተነሳ። ሰይጣን በጣም የሚያስጠላና ክፉ መንፈስ ነው። እንጦንስ እግዚአብሔርን ፈልጎ ወደ ግብጽ በረሃ ወደ ገዳም መሄዱ ሰይጣን አልወደደው። ስለዚህም ወደ ቤቱ እንዲመለስ ከእግዚአብሔር ጋር እንዲጣላ ያደርገው ፈለገ። ከዚያም እግዚአብሔር ካለበት ቦታ ተነስቶ ተመልሶ ወደ ቤቱ እንዲሄድ ስለሸጠው መሬትና በቤተ ደናግላን ስላስቀመጣት እህቱ ማሳሰብ ጀመረ። እንጦንስ ግን ተመልሶ ወደ ቤቱ አልሄደ። በዚያም በበረሃ በገዳም ከእግዚአብሔር ጋር ይኖር ጀመረ። ስለዚህ በገዳም እያለ የሚያስፈሩ የአውሬ ድምፅ እንዲሰማ እነርሱንም የሚመስል መልክ እንዲያይ አደረገው። አንዳንዴ በእባብ፣ አንዳንዴ ደግሞ በአንበሳ፣ አንዳንዴ ደግሞ በጅብ፣ በሌላም የእንስሳት መልክ ይመጣበታል። መስቀሉንም ይዞ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ ባማተበበት ጊዜ እነዛ አውሬ የመሰሉት እየተበታተኑ ይሄዱ ነበር። ስለዚህም አሁንም ወደ ቤቴ አልመለስም ብሎ ሰይጣንን እምቢ አለው። እንጦንስም አድጎ ትልቅ ሰው ሆነ፣ ጺምም አወጣ። ሁልጊዜ ጸሎት ያደርግ ነበር። እግዚአብሔር ኃጢአት የማይወድና ኃጢአት የሚሰሩትን የሚቀጣ ጌታ ነው። ሰይጣን ይህንን ስላወቀ እንጦንስ ኃጢአት ሰርቶ ከእግዚአብሔር እንዲጣላ ሊያረገው ፈለገ። በመሆኑም ኃጢአት እንዲሰራ ኃጢአተኛ ሴት በፊቱ አመጣበት። እንጦንስ እግዚአብሔርን ይወድ ስለነበረ ኃጢአቱን አልሰራም። ስለዚህ ሰይጣንን አናደደው። እግዚአብሔርም እንጦንስን በጣም ይወደው ስለነበረ በዚያ በበረሃ በገዳም እንዲኖር ይፈልግ ነበር። ሰይጣን ደግሞ እግዚአብሔርን ለማናደድ እንጦንስ ከገዳም ይወጣበት ዘንድ ፈለገ። ስለዚህም በወርቅ ሐውልት የተሞላ የሚያምር የጥንት ግብፃውያን መቃብር አሳየው። በውስጡም የሚያማምሩ ጌጦች፣ የከበሩ ድንጋዮች አስቀምጦ ያሳየው ነበር። ከገዳም ወጥቶ በዚህ በወርቅ እየተጠቀመ ሀብታም ሆኖ በቤቱ እንዲኖር ሊያታልለው ሞከረ። እነዚህን ሁሉ ግን እምቢ በማለት ሰይጣንን አሸነፈ። ሰይጣንን ያሸነፈበት መሳሪያዎቹ ደግሞ ጾምና ጸሎት ነበሩ። ቅዱስ እንጦንስ ወደ ቤቱ አልመለስም ብሎ በጾም በጸሎት ሰይጣንን ሲያቃጥለው
ሰይጣን ተናደደ ተቆጣ ከዚህም ቅዱስን ጦንስን የሞተ መስሎ ሲወድቅ ድረስ አቆሰለው ደበደቡ የእግዚአብሔር መልአክ ግን ወድቆ ሲያየው አዘነለት በጀርቦ ማዝሉ በቅርብ ወዳለች አንዲት መንደር ወሰደው እንጦንስን አዝሎ ወደ አንድ መንደር የወሰደው መልአክም እንጀራ በላው ውሃም አጠጣው የሞተ መስሎ የነበረው እንጦንስ ነቃ ጠንካራም ሆነ እግዚአብሔር መልአኩን ልኮ ስላዳነው ደስ አለው እግዚአብሔርንም እየዘመረ አመሰገነው ከዚህም በኋላ ይኖርበት ወደ ነበረው የመቃብር ዋሻ ተመለሰ በበረሃም ውስጥ ብቻውን ሲጓዝ አይፈራም ነበር እንጦንስ ሳይፈራ በገዳም ብቻውን የሚኖረው ሲጾምና እያለቀሰ ሲጸልይ እግዚአብሔር ይራደው ስለነበረ ነው። እግዚአብሔር ሰይጣንን የሚያሸንፍበት መንፈሳዊ ኃይል ለእንጦንስ ሲሰጠው ነበር። የሚያሸንፈውም ለእግዚአብሔር አንተ ተዋጋልኝ አሸንፍልኝ ብሎ በመጸለይ ነበር። ሰይጣንም የሚያስፈሩ አራዊትን መስሎ ይመጣበት ነበር። ለእርሱ ግን እግዚአብሔር ይዋጋለት ነበር። መዝሙረ ዳዊት ይዞ ይጸልይ ነበር። እርሱ ሲጸልይ እነሱ ይሸሹታል። እንጦንስ በበረሃ ያለችውን የመቃብር ዋሻን ዘግቶ እየጾመና እየጸለየ 20 ዓመት ኖረ። ብቻውን ይኖር ስለነበረ ባህታዊ መነኩሴ ነበር። በሌሊትም ረጅም ጊዜ ይጸልይ ነበር። ብዙ ሰዓት ስለማይተኛም እንቅልፍ አልነበረውም። ከተኛም የሚተኛው የሚቆረቁር ሰሌን አጥፎ ነበር። አባቱ እግዚአብሔር እንዲመጣለት እንዳይረቀው እያለቀሰ በእንባ ይጠራው ነበር። ስለዚህም እግዚአብሔር እርሱን ወደደው ከእርሱም ጋር ሁልጊዜ ይኖር ነበር። መነኩሴ ሆኖ ሁልጊዜ ከእግዚአብሔር ጋር ስለሚኖር ሌሎችም ሰዎች እንደርሱ መሆን ፈለጉ። ስለዚህም ሌሎች ሰዎች እርሱን እያዩ እንደርሱ ለመሆን ከሱ ጋር ወደ ገዳም ገቡ። ኑሯቸውንም እንደርሱ አደረጉ። ስለዚህም እግዚአብሔር ለነርሱ አባታቸው ሆኖ ከነርሱ ጋር ይኖር ነበር። ቅዱስ እንጦንስ እግዚአብሔር በሰጠው ጸጋ ብዙ ሰዎችን ያስተምር ነበር። ያስተማራቸው ብዙ ሰዎች እንደርሱ መነኩሴ ይሆኑ ነበር። ቅዱስ እንጦንስ እግዚአብሔር ከርሱ ጋር ስለነበረ ብዙ ጸጋ ተሰጠው። በተሰጠውም ብዙ ጸጋ ተአምራት ሰራ። የታመሙ ሰዎችን ፈወሳቸው። ሰይጣን የያዛቸውንም ሰዎች አላቀቃቸው። ቅዱስ እንጦንስ እግዚአብሔር በሰጠው ብዙ ጸጋ ብዙ ሰይጣኖችን ተዋክቶ አሸነፋቸው አጠፋቸው። የሚዋጋውም በጾምና በጸሎት ነበር። መነኩሴ ሲሆኑ እግዚአብሔርን ብቻ ፈልገው በገዳም ይኖራሉ። እግዚአብሔርን በገዳሙ ስላለ አብሯቸው ኖረ። እንዲህም እያሉ ያመሰግኑት ነበር። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ የማይሞት ከቅድስት ድንግል ማርያም የተወለደ አቤቱ ይቅር በለን እያሉ ይጸልዩ ነበር። በመጨረሻም ብዙ ተጋድሎ ከፈጸመ በኋላ እግዚአብሔር ነፍሱን ወደ ሰማይ ወሰዳት። ልጆች ሆይ ከዚህ ታሪክ እንደምንማረው ጾም፣ ጸሎት፣ ስግደት ምን ያህል ኃያል እንደሆነ ነው። እግዚአብሔር እነዚህን በመጠቀም ብርቱ ጥንካሬ፣ ጽናት ይሰጠናል። ሰይጣንን ድል ለመንሳት ኃይልንም ይሰጠናል። እግዚአብሔር ከኛ ጋር ሲሆን የማንችለው ነገር የለምና ሰይጣን ከኛ ይርቃልና ልጆች በመጾም በመጸለይ በመስገድ ሰይጣንን ከኛ እናርቅ። እግዚአብሔርን እናስደስት። ብርታት ጥንካሬ እንዲሰጠን እንፍቀድ። በቀጣይ ፕሮግራም እስክንገናኝ ድረስ ቸር ቆዩ። ሰብስክራይብ በማድረግ ቤተሰብ ነው።